በቅዱሳን ገድል ውስጥ ስንመለከት አቡነ ገብረ መንፈስ ቅዱስ ጠባቂ መላካቸውን ይበልጡት ነበረ እና ወደ መንበረ ጸባዖት ለምስጋና ሲጠሩ ጻድቁ ተከትሎ የሚሄደው ጠባቂ መላክ ከሶስተኛው ሰማይ ማለፍ አይችልም ነበር። እሳቸው ግን እስከ ሰባተኛው ሰማይ ድረስ ያልፉ ነበር። ታች ሆኖ ላይኛውን መቅደም ይቻላል ማለት። ስለዚህ ወገኖች በምድራዊነታችሁ ሰማያዊ የምትሆኑበትን ስራ ስሩ። ሰማያዊ የምንሆንበትን ስራ እንስራ። ምድራውያን ብቻ ሆነን ለመኖር አንሩጥ። በምድር ያለውን ቤት ብቻ የምንገነባ፣ በምድር ያለውን ቤት ብቻ የምናስብ፣ ሌሊትን ቀን ለሱ የምንጨነቅ እንዳንሆን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ አምላካችን የልዑል እግዚአብሔር ቤተሰቦች፣ በአምላካችን በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለት አደረሳችሁ። ምስጋና የባህሪ ገንዘቡ የሆነ የሰራዊት ጌታ ልዑል አምላክ ሕያው እግዚአብሔር በምሕረትና በቸርነት ስለሰበሰበን እስከዚህም ሰዓት ድረስ ስለጠበቀና እንዲህ በአንድነት ተሰብስበን እንድናመልከው ስለረዳን ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። ዛሬ በዚህ ዕለት የትምህርታችን ርዕስ ቢሆን ብዬ ያሰብኩት ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል ቃሉ? በመጀመሪያ እግዚአብሔር ምንና ምን? ያው ሁላችንም ታውቁትን ካልና አንሳና ሁላችንም የምናውቀውን ትምህርት ምንማር ነው አይደል? ጥሩ እሱን እናደርጋለን። የቅዱሳን አምላክ እግዚአብሔር በመካከላችን ተገኝቶ እንዲያስተምረንና እንዲመክረን ቅዱስ ፈቃዱ ይሁንልን። በምእመናን ዘንድ አዲስ ትምህርት ማስተማር አይደለም መምህራንን የሚያስጨንቃቸው። ምእመናን አዲስ ሕይወት እንዲኖራቸው ማድረግ የሚያስጨንቃቸው። ስለዚህ እኔ የማታውቁት ሕይወት ትምህርት እንድታውቁ ብዙ አልጨነቅም። ያልኖራችሁትን ሕይወት እንድትኖሩት ግን እጨነቃለሁ ወይም እተጋለሁ። ስለዚህ እኔ ወደማታውቁት እውቀት እናንተን ከማሻገር ይልቅ ወዳልኖራችሁት ኑሮ መምራት ደስ ያሰኘኛል። በራሴም ማምነው እንደዚያ ነው። እውነት ነው፣ ያላወቅነውን ስናውቅ ደስ ያሰኛል። ግን ያልኖርነውን ኑሮ መኖር ስንጀምር ያላወቅነውን ዓለም ማወቅ እንጀምራለን። በዓለመ ምድር በዓለመ ሰማይ ያሉ እውቀቶች በአልኖርነው ኑሮ ማለፍ ስንጀምር በራሳቸው ጊዜ መገለጥ የሚጀምሩ ናቸው። ለምሳሌ በማዕረገ ቅዱሳን ውስጥ ስትመለከቱ ማዕረገ ቅዱሳንን አሁን ስትቆጥሯቸው ቅዱሳን የትኛው ማዕረግ ላይ ሲደርሱ ነው መላእክትን ለማየት የሚበቁት የሚለውን አሁን ጽማዊ ማዕረግ ላይ ሲደርሱ መላእክትን ማየት ይጀምራሉ። ማዕረገ ጽማዊ ላይ ያለ ቅዱስ መላእክትን ማየት ይችላል፣ ነገር ግን መላእክትን ማናገር አይችልም። ወይም ደግሞ መላእክት የሚሉት የሚሰሩት ነገር ያያቸዋል እንጂ አይገባውም። ሲወጡ ሲወርዱ ማየት ብቻ ነው የሚሆን። ግን ደግሞ እያደገ ሲሄድ ልባዊ ጣዕመ ዝማሬ የሚባሉትን እርከኖች እየተሻገረ ሲሄድ ከመላእክት ጋር መግባባት ይጀምራል ማለት ነው። ከዛ በኋላ እንደውም እያደገ ሄዷልና የምድሩ ነው የሚርቀው። የሰዎች ቋንቋ፣ የሰዎች አኗኗር፣ የሰዎች ጉዳይ ከሱ እየራቀ እየራቀ ነው የሚሄደው። በዚህ ምክንያት እንደውም ብዙ ጊዜ አሁን ወጣንያን መነኮሳት ከፍጹማን ጋራ
አንድ ማይሆን አትናስያን ታስተውሳታላችሁ ከዮሐንስ አስቴር ጋራ አብረው ነው ጉዞ ጀመሩት እና እሱ ይሄዳል ለሷ ተከተላለች አላወቀም እግሯ መጎዳቱ በሱ ልክ መሄድ እንደማትችልም አልተረዳም ስለዚህ እሷ ያላት ነገር ምንድነው ልብሷን እየቀደደች ለእግሯ ምጫም ያደረገችው ለጊዜው ሆኖም አልቻለችው እግሯ አልቻለምና በበረሃው በዛ በግብጽ አሸዋ ስትሄድ አልቻለችም ስለዚህ ምን ብላ ለመነችው አባ ቆመኒ በእንተ እግዚአብሔር ስለ እግዚአብሔር ብላ አሳረፈኝ ቆይኝ ጠብቀኝ ብላ ትለምነው ነበር እንዲህ ያለች ስትለምነውም ነው በረሃ ላይ አደረው በዛውም እሷ ወደ ሰማይ ወደ ዘላለማዊ ህይወት ሄደች እሱም እሷን ወደ ሰማይ አድርሶ ገዳም አምጣልን ነበር ያሉት አባቶች ግን ከእግዚአብሔር እጅ አስገብቷት እሱ ብቻውን ወደ ገዳም ሄደ ያው እነሱም እዛው ነው የሆነችበትን የደረሰችበትን አውቀውት ስለነበረ በጸጋ ተጨነቁ ደስ ብሏቸው ተቀበሉት አላማቸው የገዳማውያኑን ቁጥር ማብዛት አይደለም አላማቸው ያችን ነፍስ ከእግዚአብሔር ጋር ማስታረቅ ነበር ተሳክቷል የትም ቦታ ብትሆን ታርቃለች የሚፈልገው ነገር እሱ ነበር ሆኗል ተሳክቷል እና እኔ ምን ልላችሁ ፈልጌ ነው አዲስ ዕውቀትን ብቻውን አትፈልጉት በአዲስ ኑሮ ውስጥ መኖር ስትፈልጉ ስትችሉ ማለፍ ስትችሉ ያን ጊዜ ሳትፈልጉ ዝም ብሎ አዲስ ዕውቀት በራሱ ጊዜ የሚገለጥ ነው በተለይ የክርስትና ዕውቀት ከኑሮ ጋር አይተያይዝም ባልኖር ነው ኑሮ ውስጥ ያሉ ዕውቀቶችን ብናውቃቸው ብዙም አናውቃቸው በደንብ አይደለም እናውቃቸው ዝም ብለን በታሪክ እናውቃቸው ቅዱሳን ከበቁ በኋላ የሚኖሩት ያወቁት ዕውቀት የነገሩን አሁን ይሄ መጽሐፈ መነኮሳት ዜና ወን ስትመለከቱ ምታዩአቸው ነገሮች በተለይ እነዚህ ጉበኞቻችን የሚባሉ ጉበኛ ታቆ የለ ጉበኛ ታውቃላችሁ ጉበኛ አይደል ምንድነው ጉበኛ በመጽሐፍ ቅዱስ ውስጥ አለ ጉበኛ ጉበኛ ይለ በተለይ በኦሪት ጉበኛ የተለመደ ነው ምንድነው በአሁኑ ቋንቋ ምናልባት እንዲሰላይ ለነለው እንችላለን እንደዚህ አመንላችሁ እነሱ ጉበኞች ጉበኞቻችን ምንላቸውን በቤተክርስቲያን በተለይ ሶስቱ ዋና ጉበኞቻችን ናቸው እነሱ ያመጡትን ምስጢር መረዳት በጣም ከባድ ነው እንዴ አይነት ነገሮችን ዝም ብሎ ብናውቃቸው ራሱ እንዳወቅናቸው የሚቆጠር አይደለም መምራን ምን ይላሉ እንደው አንድ ጊዜ እንታ ማስተዋውሰው እንደው ነብዩ ምን ሊልፈልጎ ነው እንዴ አላላቸው አንድ ተማሪ አሳብየለሽ እሱ ጠፍቶት እየተጨነቀ ነው እንተጠይቀኛል እና ልክ እንደዚያ ራሳቸው ራእይም ያዩት የሚጨነቁበት ነው ምንድነው ይላሉ መላእክትን ያፋጠጣሉ ለዚህ እንደው ባልደረሳችሁበት ኑሮ ውስጥ ያሉ ያለፉ ሰዎች ያመጡት ነውቀት ብናውቀው ራሱ የሚያክል ነው ብሎ ማለት ይከብዳል እንግዲህ እንደዚህ አለ ማለት እኔ አዲስ ትምህርት ማስተማር ወይ አዲስ ዕውቀት መስጠት ብዙ ይሄን ያህል ሊያደግም ሊያሳስበን የማይገባም ብዬ ስለማምን እንዳጠቃላይ አሁን ያላችሁትን ትምህርት ርዕስ እናድርገውና በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ እንደዘንድሮ ሰው ከርሱ ሳልደርስ መግቢያውን አስረዘምኩት መሰለ አይደል የዘንድሮ ሰው ትዳር ሳይዝ ያረጃል ትዳር ከያዘ በኋላ ጥቂት ኖሮ ይጨርሳል ልክ እንደዚያ ዝምሉ አሁን እንትኖረ መግቢያ ላይ ትንሽ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ አጭር ነው እኔ የማስተምረው በምን መጀመሪያ ያለው እንደሆነ በሊቃውንቱ ዓለምን የፈጠረባት ያችን ጥንት የምትባለው ወይም ደግሞ በቀዳማዊ ቃሉ ቀዳማዊ በቀዳሚ ነው የሚለው ግዙ በቀዳሚ ማለት በቀዳማዊ ቃል በቀዳማዊ ስልጣኑ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሙሴ ሰማይን ከነግሱ ምድርን ከነልብሱ አንድ አድርጎ ነው ጥቅልል አድርጎ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው ጠቅሎ ያስቀምጠው ማለት ነው። በዚህ ውስጥ ሌሎች ነገሮች አሉ። ይሄ ማለት በሰማይ ያለው መላእክት በምድር ያለው ደግሞ ሌሎች ፍጥረታት ወደ ታች ሲወርድ ሌላውን ያመጣል።
ለጊዜው ግን እነዚህን ለብቻ ነው የተናገረው። እግዚአብሔር ሰማይን ለሰማያውያን ፍጡራን ምድርን ደግሞ ለመሬታውያን ፍጡራን እንዲመቹ እንዲስማሙ አድርጎ ነው የፈጠረው። በሰማይ የበታችነት በሰማይ የበላይነት በምድርም የበታችነት የለበትም። ሁሉም ቦታውን ይዞ ነው እና የተቀመጠው ያኛውን ላይ አድርጎ ይሄኛውን ታች አደረገው ተብሎም የሚወቀስበት ምንም ጉዳይ የለም። ምክንያቱም እግዚአብሔር ለሁሉም በሚመቸው ቦታ አድርጎ ስለሆነ የፈጠረው ማለት ነው። በሚስማማ ቦታ አድርጎ ነው ሁሉን ያስቀመጠው። በሰማይ የሚኖሩትን በምድር ያሉት ምናልባትም በክብር ሊበልጧቸውም ሊቀድሟቸውም ይችላሉ። ለምሳሌ በቅዱሳን ገድል ውስጥ ስንመለከት አቡነ ገብረ መንፈስ ቅዱስ ጠባቂ መላካቸውን ይበልጡት ነበረ እና ወደ መንበረ ጸባዖት ለምስጋና ሲጠሩ ጻድቁ ተከትሎ የሚሄደው ጠባቂ መላክ ከሶስተኛው ሰማይ ማለፍ አይችልም ነበር። እሳቸው ግን እስከ ሰባተኛው ሰማይ ድረስ ያልፉ ነበር። ታች ሆኖ ላይኛውን መቅደም ይቻላል ማለት ነው። ሰው ሆኖ መላእክት መብለጥ ይቻላል ማለት ነው። ይህንን ነው የሚያሳየው። ስለዚህ አኗኗሩ፣ ኑባሬው፣ ህልውናው ታህታዊ ስለሆነ እግዚአብሔርን አያሳማው። የታቹ የበላይ የሚሆንበት ጊዜ ስላለ እግዚአብሔርም የበታች የበላይ ለማድረግ አይደለም በዚህ ሁኔታ የሰራው። እሱ ባወቀ ለሁሉም የሚስማማውን የሚገባውን ቦታ ሰጥቶ ነው የፈጠረው። ለእኛ ሰማይ ለመላእክት ደግሞ ምድር የሚሰጠ ኖሮ አንጠቀምበትም። ምክንያቱም እኛ የምንበላው የምንጠጣው ያስፈልገናል። ሰማይ ለዚህ አይስማማም፣ አያበቅልም፣ አይዘራበትምና ለእኛ የሚያስፈልገን የምንተልመው፣ የምናርሰው፣ የምንዘራው ጉም ከምድር እየወጣ የሚያጠጣው መሬት ያስፈልገናል። ለእኛም የሚያስፈልገንን የሚስማማንን ነው የሰጠን እግዚአብሔር። ለመላእክትም የሚስማማቸውን የሚገባቸውን ቦታ ነው የሰጠ ማለት ነው። እግዚአብሔር ጥበበኛ አምላክ ነው። ለሁሉም የሚገባውን የሚስማማውን መስጠት ያውቅበታል። ለሁሉም የሚገባውን ነው የሚሰጠው። እግዚአብሔር ለሁላችንም የሚገባንን እንዲሰጠን ቅዱስ ፈቃድ ይሆንልን። ችግሩ የሚገባንን አግኝተን ሳለን የበታች የሆን እየመሰለ እኔን ምድር አድርገህ ሌሎችን ሰማይ ያደረግካቸው ማለታችን ነው። ምድር ላይ ሆኖ በሰማይ መኖር እንደሚቻል ባለማወቅ ማለት ነው። እንደውም እኮ እንደ እውነቱ ከሆነ መላእክት የምድሩን ኑሮ ሊለማመዱት አይችሉም፣ ለባህሪያቸው የማይስማማ ስለሆነ። እኛ ግን የሰማዩን ኑሮ መለማመድ እንችላለን፣ ምክንያቱም ለባህሪያችን የሚስማማ ስለሆነ። እኛ ባህሪያችን ለሰማይም ለምድርም የሚስማማ ባህሪ ነው ያለ። ሰማያዊነትም ምድራዊነትንም ገንዘብ ያደርጋል። በዛኛውም ሄደን እንኖራለን፣ በዚህኛውም መኖር እንችላለን ማለት ነው። የምርጫ ጉዳይ ነው እንጂ በሁለቱም መኖር እንችላለን። ስለዚህ እኛ እንደውም የበለጠ ተጠቃሚ ነን ማለት ነው። ሆኖም በደንብ ማየት የሚያስፈልገው ትልቁ ነገር የሚገባኝ ቦታ ላይ ነኝ ወይ፣ የሚገባኝን አግኝቻለሁ ወይ የሚለውን ነው። እኔ ስነ ፍጥረት ላስተምራቸው አይደለም ዛሬ የፈለግኩት ይህን። እኛም ባሪያ እግዚአብሔር ተፈጥረናል። የምንፈጥረው የምንሰራው ሰማይና ምድር አለ። እሱን አድርገናል ወይ? በእግዚአብሔር አምሳል የተፈጠረ አዳም ከተፈጠረ በኋላ እግዚአብሔር አረፈ ይላል። አዳምን በመፍጠሩ አረፈ እግዚአብሔር። በስድስተኛው ቀን ሰውን ፈጠራል። በስንተኛው ቀን አረፈ? በሰባተኛው። ከአዳም ቀጥሎ ያለው ቀን ለእግዚአብሔር የረፍት ጊዜ ነው። ስምንተኛው ቀን ወይም ደግሞ ዙሮ የሚመጣው ሌላ እሁድ ብለን እንደገና መቁጠር ስንጀምር ደግሞ አሁንም አዳም ስራ ጀመረ። እግዚአብሔር በአዳም ውስጥ ሆኖ ዓለምን መምራት ጀመረ ማለት መስራት ጀመረ። እንስሳትን መጀመሪያ የሰራው እንስሳትን አመጣለትና አዳም በምን አይነት ስም እንደሚጠራቸው ማወቅ ነው የፈለጉ። በኦሪት ዘፍጥረት ምዕራፍ ሁለት ላይ ስትመለከቱት ኦሪት ዘፍጥረት ምዕራፍ አንድ እና ምዕራፍ ሁለት የእግዚአብሔር ስራዎች ተጽፈው ታገኛላችሁ። እግዚአብሔር ዓለምን እንዴት እንደፈጠራት እስከ አዳም ተፈጥሮ እስከ ሔዋን ተፈጥሮ ድረስ ያለውን ሙሴ በዝርዝር ይናገራል። እዚያው ምዕራፍ ሁለት ላይ ሳንጨርስ ግን እግዚአብሔር አዳምን ስራ ሲሰጠውና አዳምም ስራ ሲጀምር እንመለከተዋለን። በእግዚአብሔር መልክ የመፈጠር ውሳኔ ትርጉም ይሄ አይደለ እንዴ?
በእግዚአብሔር መልክ ተፈጥሯልና አዳም ያለ ስራ ሊኖር አይችልም። ስለዚህም ስራ ጀመረ። ወገኖች፣ እግዚአብሔር ሰማይና ምድርን ነው የፈጠረው። እኛም የምንፈጥረው ሰማይና ምድር መኖር አለበት። ይህም ማለት ምድራዊም ሰማያዊም ህይወታችን ሊኖር ይገባዋል ማለት ነው። ለአንዳንዱ ሰው ምድር እንጂ ሰማይ የለውም፣ ለአንዳንዱ ደግሞ ሰማይ እንጂ መሬት የለውም፣ ምድር የለውም። ሁለቱም ችግር ነው። ምድርንም ሰማይንም መስራት መፍጠር ይቻላል። ለራሳችን ሰማይና ምድር እንዲኖረን መሆን ይቻላል። በተለይ እዚህ ለምንኖር ሰዎች፣ በከተማ ላለን፣ በዓለም ውስጥም ለምንኖር ሰዎች ሰማይና ምድርን አስተባብሮ መያዝ መስራት ይቻላል። አባቶቻችን በምድር ሆነው በሰማይ እንደሚኖር ይኖሩ ነበር። በምድር ሆነው ሰማይን ይሰሩ ነበር፣ ሰማይን ያውቁት ነበር። ምድርንም ግን እንዳለ ይዘው ማለት ነው። አብርሃምን ታውቃላችሁ። እግዚአብሔር ጠርቶ ምልክት ሲሰጠው ሰማይን ብቻ እንዲመለከት አላደረገው። ወደ ሰማይ ቀና በላል የሰማይ ከዋክብትን አሳየው፣ ወደ ምድር ደግሞ እንዲመለከት ወደ ባህር ውረድ ብሎ አሸዋውን እንዲመለከት አደረገው። ልጆቹ እንደ ባህር አሸዋ፣ እንደ ሰማይ ከዋክብት እንደሚበዙም በተስፋ ነገረው። ስለዚህ ምድርም ሰማይም ለአብርሃም ምልክቶቹ ናቸው። እግዚአብሔር ሰማይን ብቻ ተመልከት አይደለም ያለው፣ ምድርንም ተመልከታት ብሎታል። ወገኖች፣ በምድርም የሚያጸድቁ ብዙ ነገሮች አሉ እኮ። ሲጀመር ለሰማያዊው ልደታችን መነሻው ምድራዊ ልደታችን አይደለም? ምድራዊ ልደታችን እኮ ነው። ሰማያዊ ልደት ለመወለድ ያበቃን። ምድራዊ ልደትን ሳይወለድ ሰማያዊ ልደት መወለድ እንደምን ይቻላል? እሱ የሚቻል ነገር አይደለም። ይሄንን የምላችሁ ምን ለማለት ነው? በምድር ላይ ዓለማዊ ስራ ወይም ደግሞ ምድራዊ ስራ እንሰራለን፣ እግዚአብሔር እንደሚፈቅደው፣ እግዚአብሔር እንደወደደው። ነገር ግን በዚያ ሰማያዊ እንሆንበታለን። ዓለማዊ ስራ ይሰራል ማንኛውም ሰው፣ አስራቱን በኩራቱን ያወጣል። ለምን? ከአስሩ አንዱን በሚያወጣበት ጊዜ በሰማይ ካሉ አስር ከተሞች አንዷ የኔ ናት። ለአስረኛዋ ከተማ ከአስር እጅ አንዱን እከፍላለሁ ብሎ ወንድ ማውጣት ነው። ቁጥር አስራት ማለት እኮ በሰማይም አስራት ነው የሚሰጥ። የእኛ ዓለም አስራት ነው ለእኛ ሲሰጥ፣ ይህ ማለት አስረኛ ከተማ ነው። ዘጠኙን መላእክት ወርሰውታል። መላእክት ወርሰውት ይኖራሉ። አስረኛው ግን ለእኛ ነው። መንግስተ ሰማያት የሚባለው ዓለም አስረኛ ከተማ ነው። አዩ፣ በምድር ሆኖ ዓለምን እንዴት መስራት እንደሚቻል። ሰማይና ምድር መፍጠር ማለት እኮ ይሄ ነው። ለራሳችን ሰማይና ምድር እንዲኖረን ማድረግ፣ ስርዓቱን በኩራቱን በማውጣት ሰው ያገባል፣ ከሚስቱ ጋር ይኖራል በፍቅር። ነገር ግን ሁልጊዜ በምንጣፍ ከእሷ ጋር ከመደሰት ይከለከላል። ለራሱ በዓላት፣ አጽዋማት ይኖሩታል፣ እነሱን ያስታውሳል። በሌላው ቀን ምድራዊ ስራ ይሰራል። በበዓላት በአጽዋማት ጊዜ ደግሞ ሰማያዊ ስራ ይሰራል። ከዚህ በመከልከል በመቆጠብ ልክ እንደ ደናግል በሰማይም ለመኖር ለራሱ ስፍራ ያዘጋጃል። እነዚያ ቀኖች እኮ ለራሱ ሰማይን የሚሰራባቸው ናቸው። ለራሱ ሰማይ የሚያበጅባቸው ቀኖች በዓላት የሚባሉት እነዚያ በዓላት። በነገራችን ላይ በምድር ሆነን የመንግስተ ሰማያት ምልክቶቻችን ናቸው። በዓል ሲያከብር ማንኛውም ሰው በሰማይ የሚያገኘው እረፍት ማስታወሻ ነው። በሰማይ ለዘላለም እስካርፍ ድረስ በምድር ጥቂት አርፋለሁ ማለት ነው። ለዚህ ከሆኑ በዓላት ጥቂት የሆኑት ስንት ቀናት አሉ? በሳምንት ስንት ሰንበት አለ? ያው አንድ ነው፣ ግን ቅዳሜ ድራረ ሰንበት ብለን ነው የምናከብረው። እንደ አዲስ ኪዳን ድራረ ሰንበት ወይም ደግሞ የሰንበት ዋዜማ ብለን ስለ ክብረ ሰንበት የሚከበር ሰንበት ነው። ቅዳሜ መዘጋጃ ይባላል እሱ። ምእመናን በዕለተ እሁድ ቁርባን ይቀበላሉ ተብሎ ይታመናል በስርዓተ ቤተ ክርስቲያን። እንግዲህ እንደዚያ ብለን እንለፈው እንጂ የሚያደርገውም ስለሌለ እንደዚያ ብለን እንለፈው። ምእመናን ስጋውን ደሙን ሳይቀበሉ አይቀሩም ብለን እናምናል።
ቀዳሚት መዘጋጃቸው ናት። ገበያ እንድትሉበት አይደለም ያዘጋጀነው፣ ቀዳሚት መዘጋጃ ናት። እነሱ የዝግጅት ቀን ነበር። ድሮስ በኦሪቱ መዘጋጃ ነበረች አይደል? ለወንጌል መግቢያ መዘጋጃ ነበረች። አሁንም ምእመናን ለቅዱስ ቁርባን መዘጋጃ እንድትሆናቸው ነው ያችን ቀን አክብረው አርፈው እንዲውሉ የተደረገው። በዚያ ቀን ገላቸውን ይታጠባሉ፣ ልብሳቸውን ያነጻሉ፣ በዕለተ እሁድ ወደ ቤተ ክርስቲያን ይገሰግሳሉ። ወንጌል ሲሰሙ ቅዱስ ቁርባንን ተቀብለው በእረፍት ውስጥ ይውላሉ ማለት ነው። ከዚያ በኋላ ሰኞ ወደ ስራቸው ይገባሉ ማለት ነው። እንዲህ እንዲሆኑ ነው የተፈለገው። ስለዚህ በቀናት መካከል ለራሳችን ሰማይ ምድርን የምናዘጋጅባቸው ቀናት ተመድበውልናል ማለት ነው። ለራሳችን ምድር፣ ለራሳችን ዓለም እንድንሰራ በእግዚአብሔር መልክ ነው የተፈጠር ነው። እግዚአብሔር በመልኩ የፈጠረን ፍጥረታት እንደመሆናችን ይህን ልናደርግ ግድ ነው። በቤተ ክርስቲያን ውስጥ ስንኖር፣ በቤተ ክርስቲያን ውስጥ የምናሳልፈው ጊዜ በሰማይ የምንኖረው ኑሮ ምሳሌ ነው። በቤታችን በኑሯችን ደግሞ በስጋዊ ኑሯችን የምንኖረው ኑሮ ደግሞ በምድር የምንኖረው ኑሮ ማስታወሻ ምልክት ነው። እሱ በገሃድ የምንኖረው ነው። ቤተ ክርስቲያን አንቀጸ ሰማይ ናት። ያው እንደሚታወቀው የሰማይ ደጅ የምንላት ናት። የሰማዩ ደጅ ላይ ቆመን እንደምንጸልይ ነው የምንቆጥረው ቤተክርስቲያን በር ላይ በምንቆምበት ጊዜ ማለት ነው። ስለዚህ ወገኖች እግዚአብሔር መልክ ተፈጥረን የለ ለራሳችን ሰማይ ለራሳችን ምድር ሊኖረን ይገባል። አጥብቆም ምድርን መያዝ አይገባም ወገኖች። እግዚአብሔር አብርሃምን ወደ ሰማይ ብቻ እንዲመለከት እንዳላደረገው ታውቃላችሁ፣ ወደ ምድርም እንዲመለከት አድርጎታል። በምድራዊነት ውስጥ እያለፉ ሰማያዊነትን ገንዘብ ማድረግ የሚቻልበትን ጥበብ ፈልጉ። ይህም ማለት ያገባም በትዳሩ ውስጥ ከደናግል እኩል አክሊል የሚቀበልበትን ማሰብ አለበት። ከመነኮሳት ጋራ መነኮሳት ይህንን ዓለም ንቀው ጨርሰው ጥለው የሚቀበሉትን ያኛውን ዓለም ይህንንም ዓለም ያኛውንም ዓለም ይዞ መቀበል የሚቻልበትን መንገድ ማሰብ ይገባል። ከኛ መካከል ማለት ነው። ይሄ ነው ሰማይና ምድርን ገንዘብ ማድረግ ማለት። ለእግዚአብሔር እኮ ሰማይም ዓለሙ ነው፣ ምድርም ዓለሙ ነው። እግዚአብሔር ብሏል በነቢያት ነው፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ። የእግዚአብሔር የእግሩ መረገጫ ላይ እንደ መኖር ያለ ምን ክብር አለ በእውነት? ከእግዚአብሔር እግር ስር መኖር ይህ ትልቅ ደስታ አይደለም? እግሩ ስር በረከት አለ። እግሩ ስር ፈውስ ስላለ ማለት እንኳን እግሩ የቆመበት መሬት ይፈውስ የለም። ስለዚህ የእግሩ መረገጫ ናት ምድር። ከእግዚአብሔር ባዶ የሆነች ዓለም አይደለችም። ምድራዊነት ለሰማያዊነት የምንበቃበት ዓለም ነው ወይም ህይወት ነው ምድራዊነት። ስለዚህ ወገኖች በምድራዊነታችሁ ሰማያዊ የምትሆኑበትን ስራ ስሩ። ሰማያዊ የምንሆንበትን ስራ እንስራ። ምድራውያን ብቻ ሆነን ለመኖር አንሩጥ። በምድር ያለውን ቤት ብቻ የምንገነባ፣ በምድር ያለውን ቤት ብቻ የምናስብ፣ ሌሊትም ቀን ለእሱ የምንጨነቅ እንዳንሆን በሰማይም ላለው ቤታችን ማሰብ ይገባል። አሁን የማትኖሩበት ቤት ሊኖራችሁ ይችል ይሆናል። ከዚህ መካከል ካላችሁ ሰዎች የማትኖሩበት ቤት አከራይታችሁትም ሊሆን ይችላል። ግን ሁሌ ስለ እሱ ታስባላችሁ፣ እየሄዳችሁም ትጎበኙታላችሁ፣ ወይም ስለ ደህንነቱ ትጠይቃላችሁ። አሁንም የማንኖርበት የሰማዩ ዓለም በኋላ የምንገባበት ዓለማችን ነው፣ ቤታችን ነው። ልባችን ግን በዚያ ሊኖር ይገባል። ጌታ እንደተናገረው ሀባሎ መዝገብ ክሙ ህየ የሉ ልብ ክሙ አደለ። የሰው እኮ ልቡ ያለው ገንዘቡ ያለበት ቦታ ላይ ነው። የእኛ ገንዘብ ደግሞ በሰማይ ነው ያለው። ገንዘባችን ክርስቶስ አይደል? አባ ጊዮርጊስ እንደነገረን መዝገብነ ዘይረክቡ ሰራቂ ወይያ ማስኖ ጻሴው ቁንቁዲ ውእቱ ኢየሱስ ክርስቶስ ነው። ሌባ የማይሰርቀው ብልና ዝገትም የማያበላሸው ሀብታችን ኢየሱስ ክርስቶስ ነው ይላል። ስለዚህ መዝገባችንም ደግሞ ገንዘባችን ክርስቶስ ባለበት ልባችንን በዚያው ማኖር ግድ ነው። ልብ የከበረ ሀብት ነው ወገኖች፣ ለማንም የሚሰጥ ነገር አይደለም። በዘፋኞቹ ግጥም ተማርካችሁ ልቤን ሰጥቼሻለሁ ልብህን ወስጃለሁ መባባል አይገባም። ልብ የከበረ ሀብት ነው፣ በእግዚአብሔር እጅ ነው ሊቀመጥ የሚገባው በሰማይ። ይሄ አሁን ባንገባበት የምንገባበት እንድንገባበት የተሰጠን በአርባና በሰማንያ ቀን
የተሰጠን የወረስነው መኖሪያችን ነው። ለዚህ ሰማይ ምድርም የኛ ሊሆን ይገባል። በእግዚአብሔር መልክ አይደል የተፈጠርነው? እኛ እንደ እግዚአብሔር ነን። ይህም ማለት እሱን እንመስላለን፣ የእሱ መገለጫዎች ነን። በምድር ላይ እግዚአብሔርን ሊገልጸው የሚችል ከኛ በስተቀር ሌላ ምንም የለም ወገኖች። ስለዚህ ለእግዚአብሔር ዓለሞቹ ከሆኑ ሁለቱም ለእኛ ዓለሞቻችን ሊሆኑ ይገባል። አጥብቀው ምድርን ብቻ ይዘው የጠፉ ሰዎች ካሉ ሰማይም የአባታችን ሀገር ነው፣ ገንዘብ ነው ልንለው ይገባል። ለልባችን ሁልጊዜ ምድራዊነትን ብቻ የሚያስብ ምሽት ሰው ካለ፣ ምሽት ልቡና ካለ ሰማያዊነትም አንዱ የተፈጠርኩለት ዓላማ ነው ብሎ ማሰብ ይገባል። ምክንያቱም በሰማይ እንጂ በምድር መኖር የማይስማማት ነፍስ በውስጣችን ስላለች ለሱ ማሰብ ይገባል። አንዳንድ ሰዎች ጨርሶ የጓደኞቻቸው ስሜት የማይገባባቸዋሉ፣ ወይም ስለ ጓደኞቻቸው የማያስቡ ማለት ነው። የእነሱን ጉዳይ ከጨረሱ ወይም የእነሱ የሚሉትን ነገር ከጨረሱ የጓደኞቻቸውን ችግር ማዳመጥም የማይፈልጉ ምንም ከጓደኞቻቸው ምንም ነገር መስማት የማይፈልጉ አሉ። እንደውም ክፉም ይሁን ደግ ማለት ነው። እንደውም በሰሞኑ አንድ ሰባኪ ሲቀልድ የሰማሁትን ልንገራችሁ። ሰዎቹ አለ ሁለት እናቶች ማታ በየቤታቸው ገብተው ዛሬም ማከሊትን አግኝቻት ልክ ልኳን የነገርኳት ይላሉ ለባሎቻቸው ገብተው። ኧረ እነዚህ ሰዎችማ በቃ ተጣሉ እኮ እንግዲህ ሽማግሌ መርጠን እናስታርቃቸው እንጂ ብለው ሁለቱም ባሎች ይተኛሉ። በመነጋውም እነዚያ ሴቶች እንደተለመደው ውሃ ሊቀዱ ነው የሚገናኙት እና ሁለቱም እንስራቸውን ይዘው በተመሳሳይ ሰዓት ወደ ወንዝ ይወርዳሉ። በመነጋው ሁለቱም ባሎች የታዘቡት ምን እንደሆነ ታውቃላችሁ? ሁለቱም እናቶች ገንባይ ማሰሯቸውን እንስራቸውን እንደተሸከሙ ቆመው ያወራሉ። እና ችግሩ ምን ላይ እንደሆነ ታውቃላችሁ? መሰዳደቡን ተሰዳድበዋል። ለካ ሲሰዳደቡ ሁለቱም እኩል ይናገሩ ስለነበር አልተደማመጡም እና ተላልፈዋል። አሁን ክፉም ይሁን ደግ የወንድሙን መስማት እንኳን ሌላ የባሏን የሚስቱን መስማት የማይፈልግ ሰው አለ። የባሏን የሚስቱን መስማት የማይፈልግ ሰው አለ። ጨርሶ የእሷ ጉዳዩ አይደለም። ቢመቻት ባይመቻት እኔ ጊዜ የለኝም ነው የምልሽ እኮ የሚል ሰው አለ። መረዳት መስማት ይገባል። የነፍሱንም ጉዳይ በዛው የስጋውን ጉዳይ ነው እንጂ የሚያስጨንቀው ነፍሱ የደረሰባትን ግፍ መከራ ማሰብ ማየት የሚፈልግ ሰው የለም። ስንት ግፍ ደርሶባታል እኮ የእያንዳንዳችን ነፍስ አሁን ብንጠይቃት ስንት መከራ ደርሶባታል። በእውነት ልክ አሁን ጎረቤት ላይ ባሏ የሚበድላት ሴት ስታዩ አታዝኑ? በስቃይ ነው የምትኖሩ እኮ ውይ ሚስቱ በጣም ነው የምታሰቃየው፣ ተናጋሪ ናት የሚሉ የሚባሉ ሰዎች አሉ። ያሳዝናሉ አይደል? ያሳዝናሉ። ግን ደግሞ ከዚህ በላይ ተገፍታ የምትኖር ስንት ነፍሳለች መሰለች? ተጨንቃ የምትኖር በእውነት ሁልጊዜ ስቃይ እየደረሰባት በቃ የምትኖር ሁልጊዜ አጥሯ እንደተገፋ ሁልጊዜ በሯ እንደተጎሰመ የምትኖር እኮ በጣም ሀዘንተኛ ነፍሳለች። እስቲ ገባ በሉና ወደ ጓዳችሁ መርምሩ። የእናንተ ነፍስ እንደው ብሶት የለባትም ወይ? ተናገሪ ብትባል እንጹም ስትል የማይጾም ስጋ ያላት ሆና የተጨነቀች የተቸገረች አስራት በኩራት እናውጣ ስትል አይ ግድ የለም ሌላ ጊዜ ደግሞ እዚህ ሲያድግ አወጣለሁ እየተባለች ሁልጊዜ ለአቤቱቷ ለፍላጎቷ መልስ የተነፈጋት እኮ በጣም ብዙ ነፍስ አለች። ስለዚህ ወገኖች እኛ በእግዚአብሔር መልክ ነው የተፈጠርነው። እግዚአብሔር በመጀመሪያ ምንና ምን ፈጠረ? ሰማይና ምድር ፈጠረ። ሁለቱም የማን ገንዘቦች ናቸው? እግዚአብሔር በሁለቱም ይኖራል አይኖርም? ይኖራል። በዚህ ምድርም ሲመላለስ አይተነዋል። በዚህ ምድርም ስራ ሰርቷል። አዳምን መሬት ላይ ሆኖ እኮ ነው በመሬት ላይ ጭቃ አድቦ ኑሮ ከዚያ አዳም የሚባል ፍጥረት ፈጠረ። እዚህ መቶ እኮ ነው የፈጠረው። ሰማይ ላይ ሆኖ አይደለም የፈጠረው። እዛ ፈጥሮ ወደዚህ የላከው አይደለም። እዚህ ሆኖ ነው የፈጠረው። እንደ ቻይና ዕቃ እዛ ተመርቶ ወደዚህ የሚላክ አይደለም። እዚህ ሆኖ እግዚአብሔር ራሱ ሰራ። እግዚአብሔር እዚህ ምድር ላይ ስራ ይሰራ ነበረ። አንተም በእግዚአብሔር መልክ ነው የተፈጠርከው። እዚህ ምድር ላይ ስራ ስራበት። እዚህ ምድር እያለን ስራ እንስራበት። በእውነት እግዚአብሔር ስራ በሰራበት ከተማ ውስጥ ተቀምጠን ያለ ስራ ስንኖር አናሳዝን? እግዚአብሔር ስራ በሰራበት፣ እግዚአብሔር በዚህ ምድር ላይ ስራ በመስራቱ አልተዋረደም።
በሰማይም ስራ በመስራቱ የተለየ ክብር አልከበረም። ፈጣሪ ነው፣ እዚያም በመስራቱ እዚህም በመስራቱ ፈጣሪ ነው ተብሎ ነው የሚመሰገነው። በእግዚአብሔር መልክ የተፈጠርን መሆናችንን እናስብ። ለራሳችን ሰማይም ምድርም ገንዘቦቻችን እንደሆኑነት ጋር ሰማይንም ምድርንም እንፍጠር። ሰማይንም ምድርንም መውረስ እንችላለን። እግዚአብሔር ይስጥልኝ።